የምትመለከቱት ሰይፉ በኢቢስ ነው በእያላችሁበት ጥሩ ጊዜ ነው የምንመኘው በቅርቡ ይፋ አድርገዋለች መቅደስ የልጆች አድማስ ከአንድ ቢሊየን ብር በላይ የሚወጣ ግንባታ አለ ለምን ከተባለ ለመጪው ኢትዮጵያን ታዳጊዎች ተወዳጇን የኪነ ጥበብ ሰው ወደዚህ ጋር በዛ አረጋት አለው መቅደስ ጸጋ ሞቃ አርጋች ተቀበሉልኝ መቅዲ ኤረ ችርስ ችርስ ቸርስ ቸርስ እንኳን ደና መጣሽ አቀባበል ግን ተዘምምምክድ እግዚአብሔር ይመስገን ሰፍሻ እንዴት ነ ሽንቅጥ ተስተካከልኳል ትንሽ እየሞከርኩ ነው በላይ ይቀራል ረዚ ላይ ፖዝ ፖዝ እናትነት እንዴት ነው ያው እንግዲህ አባትነት እንዴት ነው ልበል አይደል ስሜቱ አንዳንድ ስሜቶች በመኖር ውስጥ ብቻ የሚገለጹ አሉ እና ሌላ አለም ነው በሚለው ብቻ ብንይዞ ይሻላል አሁን ደግሞ ለብዙዎች እናት ልትሆኝ ነው እውነት ነው እውነት ነው እውነት ሀሳቡ በጣም ደስ ይላል ስለሰማው በጣም መቅድ ወደኋላ ስመለስ እንግዲህ በኢትዮጵያ ሲኔማ ውስጥ አለሽ ቶክ ሾ ውስጥ አለሽ የቲቪ ፕሮግራም አዘጋጅ ነበርሽ ተከታታይ የቲቪ ድራማ ነበረ ከዛ ደግሞ በብዙ ጉዳዮች ላይ አምባሳደር ነበርሽ በቃ አልፈሻል በብዙ ሂደት ውስጥ እስኪ ወደ ኋላ አስቢው መጀመሪያ የተገናኘነው ነው ትዝ ልሻል ከአሜሪካ መጥተሽ ጭ ነበር አሁን እኮ አልፍ የለ ነው ትቶ አይሻልም ነበር የከቤ ኬክ ቤቱን እናውራ ምንድን ነው ያን የመጣሽበት ገና እንደመጣሽ ፍሬሽ እንደሆንሽን ያገኘ ገና ሀያዎቹ መጀመሪያ በጣም ጭጭ እያለው መንጌ ነበር ታስታውሳለና ወደ ኢትዮጵያ ሊሄድ ነው ስለዛ ሞዴሊንግ ስሰራ ነው የምንተዋወቀው ኒውዮርክ ላይ ወደ ኢትዮጵያ ሊሄድ ነው ስለው በቃ ሰይፉ ፋንታውን የሚባል ወዳጅ አለኝ አግኝተሹ ኢትዮጵያን ያለምድሻል አዲስ አበባን በደንብ ያሳይሻል ተባልኩ ማለት ነው እግዚአብሔር ይመስገን መጣች ከዚህ በኋላ ያለው ታሪክ ነው በጣም ነው እንዴት ምን ያህል ጊዜ እንደ ተንከባከብኳት ታው ምን ያህል ኢንቨስት እንዳረኩ አይ እንደ ሱ እኮ ንግግር በቃ በየቀኑ የሆኑ የሆነ ቦታ የምታሳየ የምታስጎበኘኝ ነበር የሚመስለው ምንድን የሆኑ ታ በስንት በመከራ አንድ ቀን አገኘው ከዛ ከቢሮ እንትን አቢሲኒ ላይ ነበራለ ቢሮ ደረጃ ላይ ከዛ ዞር ብለን ከቤ ኬክ ቤት ኬክ ጋበስከኝ አወራን በርቻ ይዞሽ በቃ ትልቁታ ትደርሻለች ታባልኩ ጠፋ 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 ከዛ በሆነ ስራ ተገናኘ እንደዚህ ተንከባካቢ ካቢኔ ለማለት የሰው ነገር አይሆንልኝ ለሰው ሟች ነኝ ኔ እንደውም ይለኛል ኬኩ ሲቀርብ አስተናጋጁ ምን አለ እርስ በርስ ትበላላይላችሁ አለ ኬክ ነሽ ለማለት ፈልጉ ያን ከዛን ጊዜ ጀምሮ እኔ በጣም ማደንቅሽ በጥንካሬ ውስጥ አለሽ ለአንቺ ብቻ ሳይሆን ሌሎች ለመኖር ብዙ ትጥር ያለሽ በብዙ ፈተናዎች ውስጥ ያለፍሽ ይመስለኛል ምን ነው ግን ባህል ሄድኩ ሀገሬ ላይ እንደተሰደድኩ በቀረው ያልሽበት አጋጣሚ አለ እንደ ስደት አልቆጥሮም ልብል ማለት ሆን እዛ የሄድኩበትን ሆነ ለሆነ ጊዜ ያህል ለመማር የሆነ ህይወት ለመቀየር የሚለው ነገር ነው እንጂ ኦልዌይስ ቤቴ ይሄ ነው ለእኔ እና ያኛውን እንደ የሆነ ነገር ለማግኘት የምትሄድበት ጊዜ የሆነ ጊዜ ገደበ ከዚህ ጊዜ እስከዚህ ጊዜ ይሄን ሰራለሁ እንዲያደረጋለሁ ብለ ፕላን ይዘት ወጣለህ እና ያንን ፕላን ልታሳካበት የምትሄድበት ሀገር እንደማለት እንጂ አገረ ሀገረ ነው እና ምንም ቢመረኝ ምን ነው ባል አላልኩ አልደረስኩ ምንም ነገር የለም አር አለ ነ የሚመስለው ማለት ሁሉም ሰው አምኖበት የሚመጣውም አውቆት መሆን አለበት ግን ከአላማ መብለጥ የለበት ምንም ነገር ከአላማ አይበልጥም ፎርጉድ ብለው ይመጡና ከዛ ወይ ጉድ ብለው የሚመለሱ አሉ ፎር ጉድ መተው ደግሞ አቤት ይሄማ በጣም ቬሪ ጉድ ብለው ደግሞ የሚኖሩ አሉ አንቺ ስትመለሺ ለምን ትሄጃለሽ አለሽ ለምን እዚሁ በቃ ብትቀመጭ እኮ ምቾት አይጠፋም የሚሉ ድምፆች እንደነበሩ አስታውሳለሁ እሱ ላይ ማንም አልደገፈኝም ወደዚህ ተመልሽ ስመጣ አለመደገፍ ብቻም ሳይሆን ምን ሆና ነው ጥርጣሬም ነበረ ጤና ችግር አለ በጣም እርሊ ነበረ ለመመለስ እርሊ ነበረ በጣም ሀያዎቹ መጀመሪያ በጣም መጀመሪያ እርሊው ላይ ነው የመጣሁት እና ሌላው ሰው ገና ሊሄድ የሚያስብበት እድሜ ዲኤምሲ ሪልስቴት ስቴት በነፋሻ ማዋለቡ ከቦሌ ኤርፖርት 9 ኪሎ ሜትር ርቀት ላይ እጅግ ዘመናዊ በሆነው የግንባታ ቴክኖሎጂ አልሙኒየም ፎርምወርክ በማራኪ ዲዛይን ና በላቀጥራት እያስገነባቸው ያሉ ከስቱዲዮ እስከ ከባለ አራት መኝታ ድረስ እንዲሁም የንግድ ስቆችን እነሆ ይላል የልጆች መጫወቻ ስፍራ አምስት የመዋኛ ገንዳ ጂምናዚየም በየፎቁ አምስት አሳንሰሮች የተገጠመላቸው ባለ አምስት ቤዝመንት መኪና ማቆሚያ 5 የባንክ ብድር የተመቻቸላቸው ለአጭር ጊዜ ብቻ የሚቆይ ከአምስት ፐርሰንት እስከ 25% የሚደርስ የዋጋ ቅናሽ ቅድመ ክፍያ ከ600 ሺህ ብር ጀምሮ የቤት ባለቤት መሆን ይችላሉ ዲኤምሲ ሪል ስቴት ደስታው እዚህ ይጀምራል ነበረና እኔ ደግሞ ከአምስት ዓመት በላይ ከቆየህ አሜሪካ ምንም የምታጠምቅ ነገር አለ አትመለስም የፈለገ ና አንድ ሰው እንደዚያ ሲል ሰምቼ ነበር አንድ ጓደኛ ና አምስተኛ መቴ ላይ ሀ ሳልጠመቅ ብዬክሬዲቷማ ነበረችነበረች እሷማ እን በጣም ብዙ ካርድ ነው እንጂ በተለይ እንዲ አንደኛ ነበረ በተለይ ወጣ ስትሆን ልብስ በጣም ሱስ ነበረብኝ ፖሊክ የሚባሉት አይነት ሰው ነበር ልብስ በጣም ልብስ ጫማ ምናምን ጌጣጌጣም ገዛ ነበረ በጣም ምንም የዲዛይነር ነገር አይቀረኛ ያው ደግሞ በኢንዱስትሪውም ስለነበረ ሞዴሊንግ ስለነበረ ምሰራው ያስገድዳል ኢንዱስትሪውም እንደ ችግርሽ ነው እንደ ሱስ ነው እንደ ሱስ ነበር አዉ በጣም አንዳንዶች ሲናደዱ ነው ሾፒንግ የሚያደረጉት አንዳንዶቹ ደግሞ በተለያዩ ስሜት ውስጥ ድባቴ ውስጥም ሲሆኑ እስኪወጣ ያንቺ የትኛሆን ጊዜ ማሳለፊያም ሊሆን ይችላል ብዙም ኔ ናይት ክለብ ምናምን ከሚሄዱ አይነት ሰዎች አደለሁኝም እና ወይ ብሽታር ሄዳለው አሊያም ሾፒንግ ወጣለው አሊያም የሆነ መጽሐፍት ቤት ገባለ ምናምና ጊዜ እንደ ጊዜ ማሰለፊያም ሁሉ ነበረ ቅድም ደግሞ እንዳልካት ያች ክሬዲት ካርዶ አትታወቅህም ጫር ጫር ስታረጋት በኋላ ላይ ነው ስከፍለው ነው እንጂ አሜሪካ በነበርሽበት ጊዜ ሞድሊንግ ለማጥናት ነበረ በትምህርት ሂደት ውስጥ በአሜሪካ ደግሞ የሆነ ነገር ማድረግ ግድ ይላል ኑሮ ለማሸነፍ ብለሽ የሰራሽ ለየት ያለ ስራ አለ እኔ ዋናው ትምህርት ቤት ነበረ ለትምህርት ቤቱ የሚረዳው ነበረ ሞዴሊንጉ ለእኔ ለኑሮ ማሸነፉ እሱ ነው ግን ከዛ በፊት ግን ዴሊ ዲፓርትመንት ሰርቻለሁ ምን ስጋ መቁረጥ ለምናር ጊዜ ቀን ለአንድ ዴሊ ዲፓርትመንት ሰርቻለ ሎብስተር የሚባለውን አሳ ያንን የተዋወቅኩት ይሄ ሎብስተር ይሄ እንደዚህ ነገር ያለው በመፍቻ በምንድ ነው በንትን በፒንሳ አርገሽ አቤት እሱን ጠበሽው እሱን ማለት ነው ኢቭን ከንትን ከፍሪዘር ውስጥ አውጥተ ነው የምትመዝ ነው ስትሸጥ ማለት ነው ነውእናቀሳቀሳል እኔ በፍጹም አልነካም ነበረ ይስቁብኝ ነበር ገና 1ስተኛ ምት ምን ልጅ ነበርኩና ይስቁብኝ ነበር እዛ ና ኖ አምናገረቴቴዝ ምናምን ነበርና መንካት በጣም ነበር የምፈራው እሱን እንትላል ነውና ስለሚበሉት አይገርምሽም አንቺ ደሞ በጣም ውድ ነው ውድ ነው በጣም እንደ ዋን ኦፍ ሌክጀሪ የሚባል ምግብ ነው በጣም ዴ አንድ አሜሪካዊ አንድ አውሮፓዊ ብቃሱን ጋብዘሽ ማለት እኮ አው ለክ ኢትዮጵያ መተ ዶሮ እንደማጋብ አው አሳ በላሻለ ወባይ ዳር ነው ቤቴ ዶሮ መረቅማ ከወዴት ታባቴ ከተባለ ሲዘፋ አንዱ ነጭ አግብቶ ነው ያገራችን ልጅ እና ከስር ከስር ታስተረጉማለች እና ምንድን ያለው አላት አይ ገንዘብ ስለሌለኝ አሳ ነው ማበላሽ እያለ ነው እንዴት ሲፉድ ሲላልሱ እዛ ደግሞ ውዱሱ ነው እና ስጋ እንዲ ነበር የምትቆርጭው እሱ ላይ ያለት ለምሳሌ እኔም ስራ እንዱ ስጋ ቆራጭ አርገ ማሰው ከበደቀል ይከብዳል ያው አሜሪካ ነገር ስራ ይናቅበታለ እና እንደ ሄድክ ደግሞ ወዲያው የተሻለስ ነገር አታገኝም ደግሞ በጣም ጓጉች አለው የሆነ ስራ ሰርቼ የሆነ ራሷን የቻለች ሰው መሆን አላል እና ዝም ብዬ ወቅ አደርግ አንድ ሱፐር ማርኬት ታገኘ ጅስ ዋኬን መጋባሁና ስራ ፈልጌ ነበር አልኳቸው ሰራተኛ ተፈልጋላቸው እውነት ስራ ፈልጌ ነበር አልኳቸው እና አይ ካሽር ምን ትቻለች ተምረሻሉ ሲሆ ሁ ተመር ያለው እንደዚህ እንደዚህ ያለ አልኩኛ ወራ ሲቪን ተናገርኩና አይ ካሽር የሚሆን ቦታ ተይዟለ ጊዜው

መቼ ትጀመሰ አሁን ጀምራለሁ አሁን አሁን አዎ ምንድን የለበሹ በለኝ እዚ ጋር ክትልትል ያለ ያን ያው ፍንዳት አለ የተቀዳደደ ጅንስ እና እዚጋ ጋር ቶፕ ክሮፕ ቶፕ አድርጌ ፍሊፍላብ ጫማ ነው ምናምን ያረኩት ከዛ በቃ ይህ ደስ የሚል ዛ ውጭ አገር ግን ውስጥ በቃ ያለውን የስራ ነገር ምናም ካዩ ከላይ ያለው አፒራንስ ምንም ትርጉም የለውም የእውነት በጣም ያስደነቀችኝ ሀላፊዋ ከእሷ ጎን ልብስ የሚሸጥበት ቤት አለ ና እዛ ይዛይን ገብታ ስኒከር ገዛችልኝ ሸሚዝ ገዛችልኝ ጅንስ ገዝታለኝ በራሷ ገንዘብ ነው ስራ ጀመርኩ ከዛ በቃ ደስታ የቤት ደውይ ስራ ጀመርኩ ምንድነው በቃ ስራ ጀመርኩ የአሜሪካ ነገር ምንምስራ አይባልም ስራ ጀመርነው ስራ እና የመጀመሪያውን ቼክ ወደ ስንትር ሶስት መቶ ምናምን ዶላር ምናምን ነው ብቻ ሳገኝ የነበረኝ ደስታ በቃ ራሴን ቻልኩ የራስ የምትለው ነገር ሲኖር እንዴ ስጋ ነገር ከተነሳ ከዚህ ሄጄ ጓደኛ የጋረፍኩኝ አሜሪካ እሱም ልክ እንዳንቺ ስጋ መቁረጥ ነው ስራው እና ማታ መሻሽተን ጠዋት ላይ ወደ ስራ ሲሄድ ምሳቋጠርሽልኝ አላት አሁ ቋጥር የለሃለሁ ምናምን አለችው እዛ እሺ ያለን አብረንቻው እየተባባልን የቋጠረችውን ከፈት አድርጎ አየና አዋው ትንሽ አሳንሰሸዋል ቢሆንም ይሁን አለ ምን መሰለሽ አዋዜ ነው ልክ አዋዜ ነው ከቤት ሳቡ እያለ የሚጥሚጣ ና አዋዜ እየወሰደ ስጋ ከስመ ከመስራ ቤት ነው አንቺ አዋዜ ዘሽ ሄደሻ እንኳን አዋዜ አደለም በወዜ ነው ነውከሰዓት ውጭ እንኳን ስልካቴ ዝንጠቃለ የስራ ዲስፕሊን ነው የሚገርም ነው እኔ ምንደሳሌ መሰለሻ አሁን እዛ የፈለገ የሀብታም ልጅ ብትሆኚ ኮሌጅ ተማሪ ዩኒቨርሲቲ የሆነ ቦታ ላይ ለመድረስ ማስተናገድ ሊሆን ይችላል የስራ ትንሽ የለው እና የፈለገ ሀብታም ልጅም ቢሆን ከቤተሰቡ ገንዘብ እየተወረወረለት ሳይሆን በራሱ ጥረት ነው የሚማረው ስለዚህ ያ ልጅ በዛ የስራ ሂደት ውስጥ አስተናጋጅም ሊሆን ይችላል ወይ ፓርኪንግ ሊሰራ ይችላል ወይ ቫሌ የሆን ነገሮች ሊሰራ ይችላል እና ተምሮ ተመርቆ ሲወጣ የሆነ ትልቅ ቦታ ላይ ቢቀመጥ በዛ የስራ ባህል ውስጥ ስላለፈ የስራንት ክቡርነት አይቶ ነው የሚያድገው እዚህ ግን አሁን በአብዛኛው እንዴ ክንዴ እንግስትን ተራስ እኔ እያሉ የንትና ልጅ ማያስተናግዳትም ብሎ ደግሞ ወላጅ ልጁን ከስራ ያራርቃል ያን ስታይ ምን ተሰማሽ ባህል ይወራረስ የለም መውረስ ካለብን ብዬ የማስበው ባህል ይሄንን ነው ከነሱ የስራ ባህላቸው በጣም በጣም መወረስ አለበት ብዬ ነው እንዳልከው ነው ሀብታም ሆንክ ድሃ ሆንክ ምንም ዳዝ ማተር በቃ እዛ ቦታ ላይ እስካለህ ድረስ የሆነ ነገር ሰርተህ ማለፍ አለብ ከስሩ ነው የሚጀምረው በራሴ ላይም ለውጡ ናይቸዋለሁ እኔ ዚህ መጥቼ መግድ ፕሮዳክሽንን ከፍቼ እንግዲህ አሁን 15 ወደ 16 ዓመት እየሄድን ነው እና ስሰራ ከስር ነበር ከስር ወርጄ ነው የምሰራው እንትንም ገመድም አነሳለሁ በፍል በጭ ሁሉንም ነገር እና ያ ለአብሮ ለሚሰሩትም ልጆች እንደ ምሳሌ ይሆናል እኔ እየሰራው ቆሞ መቸም ሌላ ሰው አይህም ስለዚህ ያስተምርሃል አንዳንዴ እንደውም ቤት ውስጥም ስናራ ሳኮ መቶ ብር ከምሰጣት ለፍታ የምታገኙ አስር ብር ይሻላታል ይላሉ ቤት ውስጥም ሲያወሩ ና ያ ከየትነ መጣ ከዛ ከልጅነት ጀምሮ እያደረግከው እንትን ነው ና ከእነሱ መውረስ አለብን ነው ምለው መቅድ እንግዲህ የኪነ ህይወቷ ብቻ ሳይሆን ራሱ ህይወቷም ትምህርት ነው ና እንዴት አገኛችሁት ቲክቶክ ላይ አትን ተከታኪ ፌስቡክ ላይ ትንፈስተፈሽ ትዊተር ላይ ምንድነ እንደዛ አማሮኛውን ለማራባ ብዙ ጊዜ በማህበራዊ ሚዲያዎች ላይ የለሽም ከቲክቶኩን ጀምር ለምን አሁን እንዲሁም የእኛ የሚዲያ ና ኦፕሬሽናል ማኔጀር ያስፈልጋል ብሎ ቲክቶክ ከፍቷል አሁን አዲስ ጊዜና አንዳንድ ስራዎች ምናምን ፖስት ያደርጋሉ እነሱ እዛ ላይ ይወጡ ትንሽ ቲክቶክ እንትኑ ለየት ያለ ነው ፕላትፎርሙ ትንሽ ለየት ይላል እና ለመላመድ እየሞከር ነው እና አንዳንዴ ለቲክቶክ የሚሆን ሲሆን ይሄ ከመግደስ ጸጌ ጋር እና ግን እመጣለሁ ማህበራዊ ሚዲያዎች ላይ ፖስት ማድረግ የሚኖርብኝ ጉዳይ ሲኖር ተከታዮች አሁን ኢንስታግራም ላይ በጣም ብዙ ተከታዮችና ወደ ሰባ መቶ ምናምሽ በላይ አለ እና አለው ፎቶዎችም ሲኖሩ አንዳንዴም ዘና ማለትም ሲያስፈልግ እንደዛ እንደዛ አረጋለሁ ግን እንዳልከው ትን አደለም ጊዜውም የለም ማሳይፍሻ ብዙ ነው በቃ ብዙ ነው ድርጅቱን ራን አረጋለው አሁን ደግሞ ያለ ማህበራዊ ደግሞ የአፍሪካን ውመን ሊደርስ ኔትወርክ ቫይስ ፕሬዚዳንት ነኝ እሱ ላይ ደግሞ በዚህ በሴቶች ጉዳይ ላይ የሚሰሩ ስራዎች ላይ እሳተፋለሁኝ ብዙ ምሰራቸው ነገሮች ስላሉ በህይወቶች እግዚአብሔር ሁለተኛ እድል ሰጠኝ የምትዩ ከአደጋ የተረፍሽበት አጋጣሚ አለ ሁለቴ እግዚአብሔር ምንድን ናቸው አንደኛ መኪና ነገር እያለው መኪና አደጋ ነበረ እና ከኒውዮርክ ወደ ኒውጀርሲ የመጋቢ መንገድ የሚባላለው ይልድሳይል እንደዛ ጥሶ መቶ መኪና እሱን ከባድ ነበር ተጨርምቶ ነበር መኪናው እንደዚህ ሆልሞስ ጭርምት ብሎ ምንም ሳቶ ወጣ ምንም ነገር እንዲሽ ነጥብ አልነበረብኝ እንደዚህ እንደዚሁ ደግሞ አንድ ጊዜም ድንገት በቃ ከስራ መካከል ላይ ፌንት ሰርቾ ሆስፒታል የገባውበት ጊዜ ነበረ ምን ሆኖ ተገኘ ችግሩ ትንሽ የመቋጠር ነገር ነው ምናምን ነገር ብለው ኦፕራሲዮን አደረጉኝ እግዚአብሔር ይመስገን ይኸው እንግዲህ በሰጠን እድሜ ብዙ እንሰራለን እግዚአብሔር ከዳግም እንግዲህ አደጋ ይሰውርሽ አሜን ስለ ራስሽ የሰማሽው ለየት ያለ ሀሜት ምን አለ ውይ እኔ ምን ያልተባልኩታል እኔ ብዙ ብዙ ነገሮች ነበሩ ብዙ ነገር ጠብዬ ነበረ እና ግን ደስ የሚለው ነገር ህዝቡ ያውቀል በቃ የሆነ የገነባኸው ማንነት ካለ የሆነ ስብዕና ካለ ማንም ምንም ቢልም ለጊዜው ሌሎች ነገር ትሆናለች ከዛ ግን ያልፋል ግን በጣም ብዙ ነገር ማልባለው ነገር የለ ብዙ ጊዜ ግን ሞተች የሚል ነገርም አይቻለሁ አለ ከዚህ ያለን በሞት ተለየች ምናም ነገሮች ቤተሰብን ያስተነግጡ ነበር ስንቴ ሞተች ተባለች አንድ ጊዜ ብቻ ነው መልስ ሰጠውት እሱ ትንሽ አስደንጋጭ ነበረና በጣም ብዙ ሰው ቤተሰብ ጋር ደወለ እኔ ጋም ደወለ ምናምና ትንሽ ተራባ ወሬው ያኔ ሶሻል ሚዲያ ላይ ውስጬ ነገር ውሸት ነው ምናምን አላ ግን እነዚህ አሁን ትንሽ ቆየት ትብላል አሁን አሁን ትተውኛል አሁን ሰላም ነው አሁን ነገር ነው የምናወራው ያው አንዳንድ ገና እንትን እያልክ የመጣ ሰዓት ላይ ለምኑም ለምኑም ያው እንትን ለማለት አንዳንድ ነገሮች ይደረጋሉ አሁን ላይ ግን የለም አሁን ላይ ሰላም ነው እንደ ጸጸት ምን አለሽ ጸጸት የለኝም ትምህርት አለኝ እያንዳንዱን ከምሰራቸው ስተቶች ይማራለሁ ሪፍሌክት ከሚያደርጉ ሰዎች አንዷ ነኝ አንዳንዴ ማታ ላይ ከመተኛ በፊት የቀን ውሌ ናጠነጥናለሁ ባይ ዲፎልት ነው አስቢ አደለም የረሳሁት ነገር ሁሉ ምድግዩነው እንደዛም ማደርግ አይነት ሰው ነ በጣም ዲፕ አስባለሁ ወደ ውስጤ በጣም አያለሁ ወይም ብዙን ጊዜ እና ስህተቶች ው ሰው እንደመሆነ ይመጣል በጣም ብዙ ስተሰርቻ አለ እና ጸጸ ሳይሆን ትምህርት ነው የሚሆኑኝ እና ምንም የምጽጸተው ነገር የለኝም ስተኛ ጠገብሽ የማይቀሩ ሶስት ነገሮች ምንድን ናቸው የሚቀመጡ ኦስ ስልክ እንደ ማንኛውም ሰው ስልክ አለ መጽሐፍ ቅዱስ ይኖራል ሌላ ምን አለ ትንካሌም ብለሽ ውሃ የለ አረ ውሃም አለ ልክን እንደ ውሃ አለ ውሃ ግዴታ ነው እንደ መጀመሪያ የማየው መጽሐፍ ቅዱስ እና ውሃ መኖሩን ነው ስልኬን ያው ኦስ ያብራል በጣም የምትጠቀሚው ከስልክሽ ምንድን ነው ለምሳሌ ካሜራ ነው ፌስቡክ ነው ራሱ የትኛውን መተግበሪያ ነው ይበልጥ የምጠቀሚ እዳውላለሁ በጣም ብዙ ስልኮች ይኖሩኛል እና ቴክስት አደርጋለው ዋትሳፕ ቴሌግራም እነሱን ንጠቀማለሁ ካሜራ እንኳን የሚገርም ሰነፍ ነኝ አይገር በጣም ሰነፍ ነኝ በጣም ከምወዳቸው ሰዎች ጋር ኢቨን ተገናኝቼ ካሜራ ሁሉ የሚሄድበት ጊዜ ያለ ፎቶ ሳለነሳ እና አንዳንዴ እንደውም ከአንዳንድ ሰው ጋር ያቀያየ መል የሚመስል ነገር አለው ግን ስለ እውነት እዚ አይለኝም ካሜራ ብዙን ጊዜ መስታወት ፊት ስትቆሚ መጀመሪያ የምታየ የሰውነት ክፍልሽ ምንድን ነው የእውነት አስታወሽን ወይስ ጨመርኩ ነው የምትየው የሰውነት ያናል ኮንሽስ አደለውኝም ቦዲ የሚባል አይነት ነገር የለኝም ዩ እንደወፈርኩ ካወቅኩኝ ቀንሳለሁ ግን ይሄ አያስጨንቀኝም እንቅልፍ አጥቼ ምናምን እንደዚህ ሆኝ ምናምን አለም እንደም ከ ልቅ አካባቢ ያሉ ሰዎች ያስጨንቁኛል አንቺ ወፈሽ ሰንች ልታበላሽ ነው ምናምን ምናምናም ይሉኛል ግን እኔ ሁሉም ስቴጅ ውበት ነው ብያ አምናለሁ ስትወፍርም ውበት ነው በስነስርአት ከለበስክበት ስትቀጥንም ውበት ነው እና ያንቺ ምን ጊዜ ምርጥ ሶስት መጽሐፎች ብትባይ ፍቅር እስከመቃብር አልወለድም አቤ ጎበኛ ከውጭዎቹ ደግሞ ሪሽዳድ ቡርዳድ ሌላም ማለት ቻ የተቃያኔ ስንጀመር አንድ ጽዕኖ ዓላማንግበን ነበር አገልግሎታችን እየሰፋ ከጊዜ ጋር እየዘምንን በታማኝነት የሚያገለግል የጤና ተጠር ይሆነናል አብረን እንደ ቤተሰብ ለ23 ዓመታት ተጉዘናል ከዓላማችን ዝንፈሳንል ከትላንት በላቅ አቅምን ዛሬን ተገኝተን ነገን ደግሞ ከምሥራቅ አፍሪካ ተመራጭ የህክምና ማዕከል አንዱ ለመሆንን ተጋለን ዓላማችን ህሙማንም መርዳት ነው ተክለ ሃይማኖት ጠቅላላ ሆስፒታል ሪልስቴት በዲኤምቪ ቤት ለመግዛት አሁን የሁሉም ምርጫ ነው ሜሪላንድ ቨርጂኒያ ዲሲ ላይ የመኖሪያ ዓለም የንግድ ቤቶችን መግዛት ከፈለጉ ሁሉን ያመቻችሎታል ኢትዮጵያዊ ዜግነት ኖሮት የአሜሪካ ቪዛ ካሎት በባንክ ብድር በዲኤምቪ ኤሪያ ላይ ቤት መግዛት እንደሚችሉ ያውቃሉ እስኪ ይደውሉ ሞቲ ሪል ከቅርብ ጊዜ ወዲህ ብዙ ሚዲያ ላይ የግል ህይወትሻ አይወጣ ልጆችሽንም አላየ ናቸው የመጀመሪያ ጥያቄ እንደውም እርግዝናሽ ሳይታይ ነው መውለድሽ የተሰማው ብዙዎች እንዴ ይህ ነገር እንዴት ሆነ ብለው ሲጠይቁ አስታውሳሉ ማርገዝሽን ይፋ መውለድሽን እንጂ ለምንድን ነው ያው እንግዲህ እንደ ባህላችን ሴት ልጅ ስታደረግ ስትደበቃለች መጽሐፍ ቅዱስም ያው ደበቅ ማለቱን ይመክራልና ለእኔ ደግሞ የጸሎት ምላሽ ስለሆነ የእግዚአብሔር ስጦታዎች ስለሆኑ ብዙ ጊዜን ከእግዚአብሔር ጋር ከራሴ ጋር ቤቴ ውስጥ ከቤተሰቦች ጋር ማሳረፉን ነው ማጣጣሙን ነው የፈለግኩት አደባባይ ላይ ከወጣ በኋላ ብዙ ጫጫታዎች ይኖራሉ እዚህም በዛም እና ከእንደዛ ይልቅ ለእግዚአብሔር እያመሰገን ሰላሙን መኖሩን ነው መርጭ እንጂ ሌላ ምንም ምክንያት የለውም አሁን አንዳንዴ በዓላት ሲመጡ ልጆቻቸውን ይዘው እንኳን አደረሳችሁ የሚሉ ልጆቼን ይሁ ትዳሬን ይሁ ደስተኛ ነኝ ብለው በቃ በፎቶ የቤተሰቦቻቸውን ስሜት የሚገልጹ ታዋቂ ሰዎች አሉት አንቺ የለሽበት የግል ህይወት ደበቅ ያለ ህይወት ፈልገሽ ነው ወይንስ ምንድን ነው አዎ ባለት ያው የራስ የህይወት የምታስተምር ነገር አላ በህይወት ስትኖር የምትማራቸው ነገሮች አሉ አንዳንድ ነገሮች ለግል ስትይዛቸው ይጣፍጣሉ የራሱ ጣእም አለው የምትኖረው ነገርና እኔ እናንተ አሁን ለምሳሌ ወደንና ፈቅደን ነው አደባባይ ላይ ወጣ ነው ብንነቀፍም ብንሰደብም ብንወደድም በቃ በፍቃዳችን እንችለዋለን ግን ሌሎች አጋሮቻችን ልጆቻችን ግን ይህን ህይወት አልመረጡትም አንዳንዴ በዋህነትም አንዳንዴ ያረኳቸውም ነገሮች ነበሩ ውጤታቸውን ስታይ ጥሩ አይሆኑም እና ቆይ ያው ህይወት አደል ነገር አዎ ቆይ አሁን ሴቭ ላርጋቸው ከመሳሳትም እግዚአብሔርንም በቃ ይሄ ጥሩ ነገር አለኝ ቆንጆ ነገር እግዚአብሔር ሲሰጥ ትሳሳልል በቃ እነዚህ ለብቼ ልጥገባቸው የምትለው ነገር ነው እንግዲህ ሌላ ምንም ምክንያት የለም ያኛውም ደግሞ ምንም መጥፎ ነገር የለውም እስከተቻለ ድረስ ለሚመጣው ነገር እኔ ከሱኛው ይልቅ ሌላ ነገር አሁን እንደዛ አሁን ልጆቼም ባለቤት ምም ታወጣ ውጭ ብታወጣ ታቃለያው የኛ ነገር ጫጫታው ምኑ ምናምን ነው እዛ ውስጥ እንትን ከማለት ሌላው ላይ ፎከስ አድርጌ ለስራ እነሱ ይቀመጡ ከማለት አንጻር እንጂ ሌላ ነገር አይደለም አዎ በቅርቡ አንድ ከአንቺ ጋር የተገናኘ ዜና ይቼ ነበረ ያለ የተወለዱ ልጆችን በተመለከተ በጤና ጥበቃ ሚኒስትር ደረጃ አምባሳደር ተደርገሻል አልገባኝም እንዴት ተመረጥሽ እኔ እያለሁ ማለት ያው እናትነት ለሴት የሚሰጥ ጸጋ ነው እንግዲህ በተፈጥሮ ምንም አረጋ አይቻለም እያልሽ ሴትነት ከሴትነት ጋር የሚያያዝ ነገር ነው እና የነዚህ ፕሪማቸር የሚባለው በውጭ ሀገር ያለ ጊዜያቸው የሚወለዱ ጨቅላ ህጻናትን አምባሳደር አርገው ጤና ሚኒስቴር መርጦኛል ትልቅ ሀላፊነት ነው በራሴም ስለማቀው የእኔ ልጆችን በሰባት ወራቸው ነው የተወለዱት እና ከባድ እንትን ያስፈልጋል አዌርነስ ያስፈልጋል ማህበረሰባችን በጣም በቀላሉ በትንጥየ ትሪትመንት ብቻ በማግኘት ልጆቹ በሚገባ ሪከቨር አድርገው በጤንነት ወደ ምንፈልገው እድገት መሄድ ይችላሉ ደግሞ ትንሽ ነገር ደግሞ በማበላሸት ደግሞ ህይወታቸው ልናጣ እንችላለን እና ያንን ችግሮች ለማህበረሰቡ እንዳስተምር ና ዌርነስ ክሬት እንዳደረግ ነው የተመረጥኩት ብዙ ጊዜ የሰባት ወር ልጅ ሲባል በጣም ጂኒየስ ናቸው ይባላል ማለት ምጡቅ አእምሮ ሁሉ አላቸው በዙሪያ አንድ ሰው ስላለን በጣም በሚገርብ ሁኔታ አኔጋ አለ እውነት ልክ እንደኛ ዘጠኝ ወር ሞልቶት አደለም የተወለደ የሰባት ወር ልጅ ነው እና ያን ነገር ልጆች ላይ እያየሽ ነው በጣም አክቲቭ ናቸው አሁን እንግዲህ እንደ እግዚአብሔር ፍቃድ አሁን በ24 ሲሆን አስር ወር ይሞላቸዋል በጣም አክቲቭ ናቸው እና ያስደነግጡኛል ማየው ነገር እንግዲህ ገና ነው አሁን በደንብ ለመናገር ሊከብድ ይችላል ጊዜውን ስለሆነ ማለት ነው ግን ማየው ነገር በጣም አክቲቮች ናቸው ብዙ ነገሮችን እንትን ይላሉ አንደርስታንድ ያደርጋሉ እና ሊሆን ይችላል ስ እንግዲህ በተስፋ እንጠብቃለን ምን ሲሆን ነው ለምሳሌ አሁን እንዲ ነገር የሚያቀጥመው በሰባት ወር ልጆች እንዲወለዱ ምክንያት የሚሆነው ምን ሲሆን ነው ዩሊ አሁን መንታ እንደኔ መንታ ሲሆን የተለመደ ነው ክብደቱም ብዙን ጊዜ ማፀንም ሊከብደው ይችላል ና። የክብደትም ሁኔታዎች ሊመጡ ይችላሉ ብዙ ጊዜ እና ከጤና ጋር የተያያዘ ነገር አይደለም መንታ ሲሆን በጣም የተለመደ እንትን ነው ከዛ ከመንታ ውጭ ደግሞ ሲሆን የራሱ የሆኑ የአካሄድ ነገሮች ሊኖሩ ይችላሉ ግን አብዛኛውን የጤና ነገር አይደለም ሆነው እንደ አምባሳደርነትሽ ይሄ ነገር አጋጥሟቸው ለደነገጡ ወላጆች ምን ማለት ትፈልጊያለሽ ሰባት ወር በጣም ኦልሞስት እንደ ዘጠኝ ወር ማለት ነው ሁሉ ነገራቸው ተሰርቶ የሚያልቅበት እድሜ ነው ይጨርሳሉ ሰባት ላይ እና በሆነ ስህተት ህይወታቸው ሌላ ነገር ውስጥ ሊገባው አሁን ለምሳሌ ሲወጡ ማሞቂያ በቂ የሆነ ማሞቂያ ማግኘት አለባቸው ለምን ዘጠኝ ወር ድረስ ማዕፀናችን ውስጥ በሚቀመቡበት ጊዜ ያው እግዚአብሔር ነገር ስራ ረቂቅ ስለሆነ የራሱ የሆነ የሚያገኙት ሙቀት አለ ብዙ ነገሮች አሉ ከብካቤ ና ምግባቸው የሚመገቡበት መንገድ አለ እነዚህ እነዚህ ነገሮች አሉ ል ሲወጡ ያችን ትን ማግኘት መቻል አለባቸው አንዳንዴ ደግሞ ቢጫ የመሆን ነገሮች ይኖራ። ይሆናሉ ለሱ ደግሞ የተለየ ማሞቅ ያለ የሚሰጣቸው እነዚህ እነዚህ ቴክኖሎጂዎች ካሉ ብንም ነገር ሳይሆኑ በሰላም ያድጋሉ እግዚአብሔር ሆይ ልጅ ላሰጠኝ ነው እንዴ ብለሽ እግዚአብሔርን የጠየቅሽበት ወይ ደግሞ ተስፋ መቆረጥ ውስጥ ሆነሽ የጸለሽበት አጋጣሚ አለ በፍጹም ሁሉም ነገር በጊዜ ሆነ ሚገርም ነገር የኔ ያው አንዳንዴ ከተሰጠ ወይ ከተደረገለ በኋላ ነገር ስታወራ ላይመስል ይችል ይሆናል ግን አንድም ቀን እኔ በዚህ ጉዳይ ተረብሻ ለቅ ምንም እንደዚህ አንደኛ እድሜም በእንደዚ ሊያስረብሽ የሚችል እድሜ ላይም አደለም ያለሁት ስለዚህ አረበሸኝም ሁለተኛም ደግሞ እኔ በአምላክ የተስፋ በቃ ልቤ ሙሉ ነው በእግዚአብሔር በጣም የሚገርም ነገር ሰፊዬ የሆነ ሙልት ያለ ልብ ያለ ፍታቃለ ምንም የማይደንቃት ሴት አይደንቀኝም ምንም ነገር አይደንቀኝም ና እግዚአብሔር በምንም ነገር ውስጥ ተአምር መፍጠር እንደሚችል ባለቀ ሰዓት ላይ መስራት እንደሚችል አቃለሁ አምላ በጣም ነው ማምነው እና በጣም ነው የምደገፋት ስለዚህ ልጅ ላይ ይችላል የሚል ስጋት አልነበረም ውስጤ በፍጹም ግን ያው አካባቢ ያለ ሰው ግን ይጨነቃል ሾቢዝ ላይ ምልሽ ሁሉም አይደሉም የተወሰን ነገር ስለሰማው ነው የሁለት ሰው ታሪክ ነው ወልደው ልጆቻቸውን ጦት የማያጠቡ እናቶች አጋጥመዋል ኢትዮጵያ ውስጥ አይደለ ኢትዮጵያ ውስጥ ማለት እኒንጃ ለእኔ ከብዳል ማለት ወደዚህ ምድር እኮ ያው የፈጠረ እግዚአብሔር ነው አንተ ግን በአደራ ወደዚህ ምድር እንድታመጣውና እንድታሳድግ እግዚአብሔር ፈቅዶልሃል የፈለገ ነገር ቢሆን በምድር ላይ እግዚአብሔር ካልፈቀደ ልጅ አይሰጠህም ስትንፋስ የሚሰጥ ክርስቶስ ብቻ ነው ያንን አደራ የተሰጠህን ነገር አደለም ከሰውነት የሚወጣ ወተት ይቅርና እንደ ህይወትንስ ቢሰጥ እንዴ ሲተኙ እኳ አታምናቸው ማለት እኔ አሁን በጣም ድብን ያለ እንቅልፍ ሲወስዳቸው ሄጄ እንደዚህ ትንፋሻቸውን ሁሉ ቼክ ታደርጋለህ እኮ ማለት ረጅም ሰዓት እንኳን ሲተኙ ማለት ነው እንኳን አደለም ጣርም ይሄ ያባት ጥያቄ ውስጥ የማይገባው ያህን ፎቶ እያየው ነበረ በተለያዩ መድረኮች ላይ አለሽ አሁን ከኪነ ጥበቡ ስራ ራቅ እያልሽ ወደ ኪነ ቁም ነገር የለውም እያልኩ ይሻለ ሰባዎች ላይ አይሻለሁ ከሲኒማ ወጣ እያልሽ ነው ሊባል ይችላል ነጥበቡ አይደለም እንቱም አንድ አንድ ጎዳጆ እንዶ ምግዲ የምንው ጠጋ ወደ መድረክ ወደ ገቨርነንስ ልትገቢ እንዲያለኝልትገቢ ነው እንዲያለኝ ሰውም ነበር እና ፖለቲካ ላይ የለውበትም ፖለቲካ መጥፎ ነው እያልኩ ሳይሆን ልቡ የለኝም ለፖለቲካ ያስፈልጋል መሰጠት ያስፈልጋል አገልግሎት ግን በጣም ነው ወደው የህዝብ አገልግሎት ማህበረሰብን ማንቃት ማገልገል መስጠት ስለሚያስደስተኝ እዛ ላይ ነው ትንሽ ያገኘ ለምን ብዙ ባይባልም አብዛኛውን ጊዜን አርቱ ላይ አጥፍቻለው ለተወሰነ አመታት አሁን ደግሞ ይሄኛውን ትንሽ ገፋ አላርገውና እና ከሚቀጥለው አመት በኋላ ደግሞ ጠንከር ብለን ወደ ቀኪነ ጥበቡ እንመለሳለን ይሄ ፎቶ በጣም ሲዘዋወር ትዝ ይለኛል እና በጊዜው ምላሽ የሰጠች አይመስለኝም የምን ሽልማት ነው ይሄ ግሪክ ሀገር የመጡ ዶክተሮች ናቸው ና በኢትዮጵያና ና በግሪክ መካከል ላደረግኩት ግንኙነት እውቅና የሰጡት ነው እና ታሪኩ እንዴት ነው እኔ የአፍሪካን ኢንፍሉንሰር በማለት ግሪክ ላይ እዛ ላይ ፈርስት ሌሪ ቱሪዝም የሚል ፕሮግራም ነበራቸው እና ኢንፍሉንሰሮች ይሄዱ ነበረች በጣም ትላልቅ ሰዎች ነበሩ እዛ ላይ ስፒች እንዳደርግ ነው ተጋቢ ሄድኩት በሄድኩበት ቦታ ሁሉ ሰው አምባሳደር ብሎ እስከሚሾመኝ አልጠብቅም የሀገሬ አምባሳደር ነኝ አንተም የሀገር አምባሳደር ነህና ሁሉም ኢትዮጵያዊ አምባሳደር ነው ስለዚህ የአምባሳደርነት ስራ የሰራው ማለት ነው ኢትዮጵያ ብትመጡ በጣም ብዙ ጎበዝ ዶክተሮች አሉኝ ሀገር እውነታውም ሀቁም እሱ ነው ግን ያው አንዳንድ የአዳዲስ ቴክኖሎጂዎች አዳዲስ የስልጠናዎች ና እንትኖች የእውቀት ስራንስፈር የሚያስፈልግበት ሁኔታ አለ እንጂ በጣም ጎበዝ ዶክተሮች አሉ መታቹ ሀገራችን በትጎበኙ ለኛም ለእናንተ ተጠቀማለሁ የሚል የሎቢንግ ስራ ሰራን ከባለቤቴ ጋር ከዛ አመኑን ዘበስጣቸው መጡ ወደ 14 ዶክተሮች 12 የሚሆኑ ጋዜጠኞች ከግሪክ ከሳይበሪያ እና ሶስት ሀገሮች መጥተው ጥቁር አንበሳ ላይ የሂፖክራተስ ሀውልትን አስቀመጡ ብዙ ምምራንደፋ አንደርስታንግ ተፈራረሙ በሁለቱ ሀገራቶች መካከል የሚሰሩት ስራዎችን ከዛ በፊት ሶስት ዶክተሮችን ወደ ግሪክ ልከን ነበረ ከፕሮፌሰር አንዱ አለም ጀምሮ ዶክተር ስዩም አንድ ኢንተርን ዶክተር መጀመሪያ ያስቀድመ እነሱን ላክን እነሱም እዛ ሄደው ከነሱ ጋር ተነጋግረው የማሳመን ስራ ምነሱም ሰርተው መጡ እዚህ እንግዲህ ትልቅ በቱሪዝም ሚኒስትሪም ጋር ተገናኝተው ጎብኝ ተዋል አገራችንን አይተዋል ጋዜጠኞች በጣም ብዙ ዘገባ ሰርተዋል ስለ ኢትዮጵያ የተለያዩ ቦታዎች አንድነት ፓርክ ሄደዋል ሙዚየሞች ናይተዋል ሉሲን ጎብኝተዋል እስክስታ ብለዋል እና በቱሪዝም ከፍተኛ አስተዋጽኦ ነበረው በህክምና ዘርፍ ደግሞ ስቲል በደንብ የጠነከረ ግንኙነት በሁለቱ ሀገር መካከል እንዲፈጠር ምክንያቶኛለው ማለት ነው ለዛ ነው ያን ለዛ ነው አሁን ተስፋችን በልጆቻችን የመቅደስ የልጆች አድማስ የተሰኘ ትልቅ ሀሳብ ዘች መጣሽ ይህ ሀሳብ እንደገባኝ ከሆነ ልጆችን በእውቀት ማብቃት ለልጆች ምግብ ልብስ ብቻ አይደለም የሚያስፈልጋቸው አእምሯቸው እየሰራን አይደለንም ከሚል ቁጭት ተነስተሽ ይመስለኛል ያው ማህበረሰብን ማንነጽ አደል የሁሉም ነገር አንተ አሁን ያስተሳሰበ ውጤት ነህ እኔ የሚያስተሳሰበ ውጤት ነኝ እና ያን ደግሞ የሚመጣው ከልጅነታችን ጀምሮ የተዘራብን ነገር ነው በጎመነ መጥፎ የዘራ ነውን ነው የሰው ልጅ የዘራውን ያጭዳል ይባላል እና አእምሯችንም የሰጠኸውን ነው አይደል የሚቀበለው ስለዚህ እንደ ማህበረሰብ ያሉብን ብዙ ጉለቶች አሉ ብዙ ችግሮች አሉ የምናማራቸው ብዙ ነገሮች አሉ ዛሬ ላይ አይደለም ይሄ ሀሳብ የነበረው ረጅም አመት ጀምሮ ነው የማስቡ ና ጤናማ ማህበረሰብ በራሱ የሚተማመን ማንነቱን የሚያቅ የኢትዮጵያዊነትን ጠንቅቆ አውቆ ሚራመድ የተማረ ንቁ በእውቀት የታነጸ በስነ ምግባ የተገነባ ማህበረሰብ እንዲኖረን እኔ ምን ላድርግ ሁልጊዜ እንደሱ አደለ የሚጀምረው ላይ እንትና ይሄን ከማለት እኔ እኔ ማድረግ ይችላለሁ ብለ የምትነሳቸው ነገሮች አሉ ና ያችን የእውቅና ነገር መልካም ነገር በውላት ከሚል ሀሳብና ቁጭት የመነጨ ነው ስለዚህ አሁን የብዙ ልጆች እናት ለመሆን የተዘጋጀሽ ነው ዝግጁ ናችሁ እያየወት ነው ትልቅ ልብ ነው ያላችሁ ምክንያቱም መቅደስ የልጆች አድማስ አንድ ቢሊየን ብር ይፈልጋል ሲባል ለዛ ምላሽ ይሄ ስሪዲ የሚሰጥ ይመስለኛል እውነት ነው ምን ምን አለው ልጆቹን በተለየ ሁኔታ ነው የምናሳድጋቸው ከዜሮ አመስ ጀምሮ ነው ከመላው ኢትዮጵያ ነው የምናመጣው ልጆቻችንን እና ልጆቻችንን ስናመጣ ከመመገብ ከማልበስ ከማስተማርና እንዲሁም ደግሞ የተለያዩ መሰረታዊ የሆኑ ነገሮችን ከማድረግ ባሻገር አእምሯቸው ላይ ቅድም እንዳልኩ አእምሯቸውን እየገነባን በእውቀታቸው የታነጹ በስነ ምግባር የተገነቡ ልጆች እንዲኖሩን እየኮተኮትን እናሳድጋለን ያ ቀላል ነገር አደለም እነዛን ለማድረግ በጣም የተለያዩ ስትራቴጂዎችን ነድፈናል እዚህ ውስጥ እንደምታየው ትምህርት ቤት አለ መጫወቻ ቦታዎች አሉ አእምሯቸውን ደግሞ የምንገነባበት ሳይኮሎጂካል ዴቨሎፕመንት የምናደረግባቸው ቦታዎች አሉ ህክምና ማዕከሎች አሉ ህክምና ማዕከሉና ና የትምህርት ቤቱ ለልጆቻችን ብቻ ሳይሆን ከውጭም ደግሞ ለሚመጡ ልጆች ክፍት ያገለግላሉ አንድም የገቢ ምንጫችን የምናደርግበት መንገድ ነው በጣም ብዙ ነገሮች ነው በውስጡ የያዘው ለየት ያለ ማዕከል ነው እስከ ለብዙ የበጎ አድራጎት ስራዎች አምባሳደር ሆኔ ሰርተሻል ይሄንን ስራ የሚሰራ ወይም ተቀራራይ ሀሳቦችን መሬት ላይ ለማውረድ የሞከረ በጎ አድራጎት ድርጅት አላጋጣመሽም እኔ ብዙ እንዳልከው ከ ከኦልሞስት ከአስር በላይ የበጎ አድራጎት ድርጅቶች ላይ ተሳትፍ ያለው ና ላመሰግናቸው ፈልጋሉ በመጀመሪያው ማለት ብዙን ጊዜ እኛ ያገለገልን ይመስለናል አንድ ቦታ ላይ ስንሄድ የሆነ ነገር ያደረግን ይመስለናል እኔ ግን አገለገልኩ ሳይሆን ተገለገልኩ ነው ምለው በጣም በእነሱ ውስጥ ተምር ያለው ማህበረሰቤን በደንብ ዝቅ ብዬ ወርጄ እንዳየው ያለውን ችግር እንድረዳ እድሉን ሰጥተውኛል እና ብዙ ክፍተቶችን አይቻለው ከዚህም በላይ ገና ብዙ ድርጅቶች መቋቋም አለባቸው ችግራችን ለመፍታት ብዬ እና ያየኋቸው ቦታዎች ሁሉ እንዳልኩት ለችግሮቹ አስፈላጊ የሆነ ተመጣጣኝ እርዳታዎች የሚደረጉባቸው በጣም ጥሩ የሆኑ ማዕከሎች ናቸው ሁሉ የሚያየኋቸው እዚኛው ላይ ግን አሁን ይሄ እንዳልኩ ከበዚክ ኒድ ከሚባሉት መሰረታዊ ፍላጎቶች ከሚባሉት አንድ ስቴፕ ከፍ ብሎ ያለው ላይ ግን እስካሁን የሚሰራ አላገኘሁኝም ባየውት በተረዳሁት ደረጃ ማለት ነው እስቲ ደግሞ እኛ እሱ ላይ ደግሞ እንሞክር እሱ ላይ ደግሞ እንስራ የራሳችን ደግሞ አስተዋጽኦ አድርግ ብለን የመጣ ነውና ልጆቻችን እናት አባታቸውን ያጡ ልጆች እንደሆኑ እንዲሰማቸው አንፈልግም ልጆቻችን ብዙ እናት ያላቸው ብዙ አባት ያላቸው ብዙ አክስት ያላቸው ብዙ አጎት ያላቸው ኮሚኒቲ የሆነ በውስጡ እያንዳንዱ ተንከባካቢዎቻችን ራሱ የእናትና የአባት ፊገር እንዲኖራቸው አድርገን ስልጠና ሰተን ነው የምንቀጥራቸው ዝም ብለን ስላስፈለገ ብቻ አምተን የምንቀጥረው ነገር አይደለም የሚኖረው ትሬኒንጉ ራሱ ከተወሰነ ጊዜ በኋላ የሚታደስ በየጊዜው የሚታደስ የኔነ ስሜት ያላቸው ሰዎች በ የምር ልጆችን የሚወዱ ሰዎች እንዲሆኑ ነው የምንፈልገው ወደ ማዕከሉ ራሱ ሁ ጎብኚዎች ለመምጣት እንኳን ቢፈልጉ ብዙ የተለመደው ሰው ሲመጣ እንደመጣ ሄዶ ልጆችን የማግኘት ወይ ደግሞ የማየት ሁኔታውን ነው ያለው እና እዚህ ግን እኛ በጣም ለልጆቻችን ስለምንጠነቀቅ ይን ጎብኚዎች እንኳን ሲመጡ ራሱ ኦሪንቴሽን ክፍል ራሱ አለ ገብተው ልጆቻችንን እንዴት አድርገው ኢንተራክት ማድረግ እንዳለባቸው እንዴት አድርገው ፍቅር መስጠት እንዳለባቸው መጀመሪያ ሰዎችንም ኦሪየንት አድርገን የምናስገባበት ሁኔታዎች ይኖራሉ የሚቀናባቸው ልጆች እንዲሆኑ ነው የምንፈልገው አሁን ከውጭ ያሉ አሁን አንተ ነገጠዋት ይሄ ትምህርት ቤት ይሄ ማዕከል አድጎ በቃ እንዴ የዚህማ ልጆቼ ማደግ አለባቸው ልጆች የዚህ መማር አለባቸው ብለህ መተ እኛ ጋር ልጆችን አስመዝግበህ እንድታስተምር ነው የምንፈልገው በዛ ደረጃ ነው የምንቀርጸው ግብርና ሚኖርናል ሊቆር አትክልትም አለ እና ልጆቻችን ከተፈጥሮ ጋር እየተላመዱ የሚያድጉበት ሁኔታ እንዲሁም ደግሞ ይሄ አይሶሌሽን አላል በማደጎ በዚህ ውስጥ በተቋም ውስጥ ሲያድጉ ላያገኙት ይችላሉ ተብሎ የሚታሰበው አይነት የማህበረሰብ አታችመንቱን እንዳያጡት በየክረምቱ ላይ ወደ ገጠሪቷም ኢትዮጵያ እየወሰድን እዛም ካለው ማህበረሰብ ጋር እየተቀላቀሉ የሚኖርበትንም ስትራቴጂዎች ነድፈናል ና በጣም ጥልቅና ስድስት አመት ነው የፈጀው ሁለት ሺ አስር ነው የመጀመሪያ ፕሮፖዛሉ የተጻፈው ላለፉት ስድስት አመታት በተለያየ መንገድ ስንጨቃጨቅ ይሄ ይገባል ይሄ ይወጣል ስንል ብዙ ነገር ስናደረግ መጨረሻ ላይ አሁን እኛ ያመንበትን ጥሩ ነገር ይዘን መተናል ማለት ነው እንዴት ነው መቅደስ የልጆች አድማስ ስንት አመት አብላላሽ ውስጥሽ ረጅም ነበረ ረጅም አመት የእግዚአብሔር ነገር የገረመኝ ማለት ነው ስራው ረቂቅ ነው አንዳንዴ እኛ የምናስበው አለ መንገድ የምትሄድበት መንገድ አለ ግን የእሱ ጊዜ ደግሞ በጣም የተለየ ነው 2014 ላይ ሶፍት ኦፕኒንግ እኮ አርግ ያለው ከእናንተ ደብቄ ማለት ነው ከሚዲያው ደብቅ አርጌ ሶፍት ኦፕኒንግ ነበረ ና። እዛ ሶፍት ኦፕኒንግ ላይ እንደውም ብዙ ሰዎች ተገኝተው ነበረ ኢቨን የሴቶችና ህጻናት ምክትል ሚኒስትር ወይዘሮ አለሚቱም ተገኝታ ከፍተዋለች ሶፍት ኦፕኒቱ የጣሊያን አምባሳደሩም ነበረ እና ዶክተር ወዳጅ ነ ብዙ ሰዎች ነበሩ በቦታው ላይ እና እንትን ብለነው ነበር በደንብ ተወያይተን ይሄ ሀሳብ አለን እና ወደ ህዝብ ከቦጣችን በፊት ምን ይመስላችኋል ጨምሩበት ምናም ብለን ውይይት አድርገን እሱን እንደዛ አድርጌ በሶስት ወይ አራተኛ ወር ወደ ህዝቡ ልክ እንዳሆኑ ወጣለው ብይታስብ ሳራ ናሃና ያለኛ አሉ እንዴት እንዴት ሆኑ አሉ ያው እርግ ከዛ ደግሞ ለልጆችሽ ጊዜ ሰጠሽ አንድ ስምንት ዘጠኝ ወር አንድ ቢሊየን ብር ይህንን ሀሳብ መሬት ላይ ለማውረድ ያስፈልጋል የአንድ ቢሊየን ብር ከየት ነው የሚመጣው አለሽ አውሽ ባረገው ባረገው ደስ ይለኝ ነበር በቆይታዬ በተለያዩ ድርጅቶች ጋር አምባሳደር በጎፍቃድ አምባሳደር ሆ በቆየሁበት ጊዜ ያየሁት ነገር ካመነብህ ትሰረዋለ ታስኬደዋለ ልክ ነው ብሎ ካመነብህ የኢትዮጵያ ህዝብ ቤትኛውም በሀገር ውስጥም በውጭም ያለው በደንብ እንደሚረዳ አይቻለሁ እዚህም ሀገር ሆኜ በውጭ ሀገርም ደግሞ ገቢ ለማሰባሰብ በነብረኝ ቆይታ ተረድቻለሁ እና ዋናው ምን ተማምነች ነው ብትለኝ ህዝቡን ተማምኜ ነው ፍኮርስ የራሴ እኔም እንደ ራሴ እንደ ግለሰብ በድርጅቴም ኮንትሪቢዩት የማደርገው ይኖራል ግን እሷ እንደዚች ድሮፕ ነው የምትሆነው እሱ አይደለም ግን ከተባበርን ግን አንድ ቢሊየን ብር በጣም ትንሽ ብር ነው ከዛም በላይ ማድረግ እንችላለን እና ይሳካል የኢትዮጵያ ህዝብ ያሳከዋል ከጎኔ ከዚያ አላማ ጋር ቆሞ አብረን እንሰራዋለን የሚል በጣም በጣም ትልቅና ጠጣር እምነት ነው ያለኝ እስኪል ይሳካል በሰለጠነው አለም ስኬት ማለት ለምሳሌ ሶስት የመብላትሽን ልጆችሽ ምንም እንደማይሆኑ ማረጋገጥ የግል ህይወትሽ አስተማማኝ እጅ ላይ ሲሆን ለሌሎች መኖር ትጀምሪያለሽ እና ስምን ለበጎ ለመጠቀም ቅልብ ያስፈልጋል አረተይ ባክሽት በቃ በጣም ብዙ ረጅም ስብስብ መንገድ አለው ይቅበብሽ ዝበለሽ ልጆችሽን አሳድጊ የሚል አስተያየት አጋጥሞች ነጭም ጠቃለ ሊኖር እንደሚችል እና ይ በጣም ማለት ለምንድን ነው ኦልዌይስ እንትን ውስጥ ቻሌንጅ ለምን ትፈልጊያለሽ ያለሽ ይሉኛል በጣም ለምን ትዳርሽም ደስተኛ ነሽ ልጆች ሰቶሻል ኑሮሽም ሁሉ ነገርሽ ሙሉ ነው እና ለምን አርሻ አተቀመጭም የሚለ በጣም ብዙ ሰው አለ ሲንጆ ያርጊው ትንሽ አንድ አምስት አመት ልጆችን አጣጠሚያቸው እንትን ይሆኑ ይሉሻል እና ለእኔ ግን ልጆቼን ኦፍ ኮርስ እግዚአብሔር ሰጥቶኛል በረከቶቼ ናቸው ጭራሽ አምላኬን የበለጠ እንድወደው ምክንያቱም አሁን እኔ ልጆቼን መተኛታቸውን ማላምን ከሆንኩኝ የፈጠረኝ ጌታ ደግሞ እኔን ወደኝ እንደሚወደኝ ምንም ሀጢአተኛ ብሆን ምንም በሀጢአት ውስጥ ብኖር እንዴት ምህረት እንደሚያደረግልኝ አምላኬን የበለጠ እንድረዳው የሆነ መነፀር ያየሁባቸው ናቸው ግን እነሱ ብቻ በቂ አደሉ ወደዚህ ምድር የመጡት ሁሉ ብዙዎቹ ልጆች እናት ይፈልጋሉ እነሱም እናት መሆን እፈልጋለሁ እነሱ ሳይታሰቡ የታሰበ ፕሮጀክት ነበር እነሱ ሲመጡ ደግሞ ይደመራሉ አብረው እየበዙ ይሄዳሉ ልጆቼ እንጂ እነሱም ብቻ እንጂ ያላደ ስለዚህ ልጆችሽ ራሱ በመቅደስ የልጆች አድማስ ውስጥ አሉ ማለት ነው ኦፍኮርስ እንዴ መሬት ስልንጠይቅ ይድን ጊዜ ከኮልፌ ከተማ ሄደን ነበር ባለቤቴ እዛ ሰርፕራይዝ አደረገኝ ማለት በጣም ፓሽኔት ሆኖ ነበር ልክ የሚገርም አብረን አብረ ያለነው ሰዎች ሁሉ ልክ ዋንስ በደንብ ፕሮጀክቱን ከተረዱት በኋላ እኔ ዝምነ ምለው ዲዛይኑን እያሳየው ለሀላፊ በጣም ቆንጆ ነው ምናምን እያሉ አልነገር ኳት ምስከ ዛሬ ሳራና ሀናም ግን እዚህ ነው የሚማሩት ብሎ ሁሉ ሰርፕራይዝ በጣም ተደስቼ በቃ ልጅ ሁሉም ከሁለት ልጅ ከመኖር በሚሊየን የሚቆጠሩ ልጅ ወደፊት ነገ ላይ ሊኖረኝ ይችላል የፕሮጀክቱን አሪፍነት እዚ ላይ ነው ምክንያቱም ምግብ ቤት ከፍቶ ባለቤቱ እዛው ከበላ ምግቡ አሪፍ ነው ማለት ተቋም ገንብተሽ እዛ ተቋም ውስጥ ልጆችን የምታሳድግ ከሆነ ተቋም ጥሩ ነው ማለት ነው አይ ልጆች እዛ ናቸው ስለ ባለቤት ሽስኪንገሪኝ ምክንያቱም በኪነጥበባለም ውስጥ ያለ ነው የለም እሱ ቢዝነስ ላይ ነው ትውቅ እንዴት ነበረ የህፃናቶች አንድ እንቅስቃሴ ነበረ ዝም አደለም የሚል የወንድና ሴቶች ህፃናቶች መደፈር ላይ በዛ እንቅስቃሴ ሰአት ነው እሱም እንደዚሁ በአንድ በጎ አድራጎት ውስጥ ይሰራል የበጎ አድራጎት ስራ ሁለታችን የምንሰራው እሱ እንደም ከ1 ዓመቱ ጀምሮ ቀይ መስቀል ላይ እያገለገለ ያደገ ሰው ነው እና በዛ ነው ያንን ስራ እየሰራሁ ያለ ነው በዛ አጋጣሚ መስመር ላይ ተዋወቅ ነው ከአንድ ባህር የተቀዳ ነው ነው እንደዛ ብዙ ጊዜ አሁንም እንደ ሀገር ያለብን ችግር አምሮ ላይ አልተሰራም ማብላት ማጠጣት ብቻ በቂ አይደለም ምን ያህል ልጆቻችን ላይ ኢንቨስት አርገናል መስለኛል እንግዲህ እንደ ሀሳብ በዚህ ተቋም ውስጥ ልጆች በአእምሮ የበለጸጉ አገራቸውን የሚወዱና ጠቃሚ ትውልዶች ሆነው እንዲፈጠሩ ለማድረግ ነው በደም ተጠምቃል ሴሻ ተጠምቅ በአንድ ወቅት አንድ ሰው ምን ሲናገር ሰማው ዩኒቨርሲቲዎች አካባቢ ያሉት ምሁራን ሁሉም ማስተማር የሚፈልገው ዩኒቨርሲቲ አካባቢ ነው መዋል ህጻናት ማስተማር የሚፈልግ የለም በሰለጠኑ አለም ግን ታች አካባቢ ናቸው በጣም ትልቅ እውቀት ያላቸው ሰዎች ምክንያቱም ታች ካልተሰራ ላይ ጥሩ አይመጣም ነው እናንተ ይመስለኛል አሁን ገልብጣችሁ ካሪኩ ለማዘጋጅታችኋል ልጆችን ለማስተማር ምን አይነት አሁን ለምሳሌ በመቅደስ የልጆች አድማስ ምን አይነት ልጆችን እንጠብቅ አሁን ለምሳሌ አሁን ልጆችን ታያቸዋለ የአንተ ልጆች እና ምንድን ነው ኢንተረስታቸውን ታያለ ዘንበል የሚያደርግ አሚባራ ፕሮፐርቲስ በከተማችን ውብ ገጽታ በመሀል ከተማ ፍሉሃ ከወዳጅነት ፓርክ አጠገብ ላይ በ36,000 ካሬ ላይ ያስገነባ ያለውን መንደር ለሽያጭ አቅርቧል በአማረው መንደራችን ላይ የመዝናኛ ማዕከላት ሆቴል ነው መኖሪያ ያስባሉ ከባል አንድ እስከ አራት መኝታ ለእይታ ማራኪ የሆኑ ፔንታውሶችን ለመኖሪያ ምቹ በሆነ ስፍራ አቅርቧል ለሳይትና ቢሮ ጉብኝት እነዚህን ስልኮች ይጠቀሙ አሚባራ በሰው ሀገር እየኖሩ የሀገር ቤት ባህላዊ ምግብ በአይኖ ላይ ሽው ሲልቦና ሲናፍቆ በጉጉት ምራቅ ማዋጽ አሊያም ሀገር ቤት ደውሎ ቤተሰብላ ሁልኝ ማለት አካተመ በምግብ ሙያቸው አንቱታን የተቸሩና የረጅም ጊዜ ልምድን ያካበቱ ሼፎቻችን ከቁርስ ጀምሮ እስከ አራት ድረስ ክሽና አድርገ የሚያዘጋጁት ምግብ ጣት ያስቆረጥማል ላንጋኖ ሬስቶራንት ለክብሮ የሚመጥን ደረጃውን የጠበቀ ወዳጅ ዘመድ ጓደኛውን ቢጋብዙ የሚኮሩበት ሐሙስ እስከ እሁድ በዝነኛ ድምፃያን የሙዚቃ ምሽት ታጅበው የማይረሳ ጊዜን የሚያሳልፉበት ብዙ ሺህ መኪኖችን ማቆም የሚችል በቂ ፓርኪንግ ስፍራ ያለው በሰርቪሳችን እና በምግብ ጣማችን ወደር ያልተገኘለትን የሀበሻ ሬስቶራንታችንን በሜሪላንድ ሲልቨር ስፕሪንግ ዋይት ኦክ ሾፒንግ ሴንተር ውስጥ ያገኙታል ላንጋኖ ሬስቶራንት ሁለተኛ ቤቶ የሚያስፈልጋቸውን ነገር ዲቴክት ማድረግ ትችላል አለ እንደወላጅ እኛም እንደዛው ልጆቻችንን እያየን አሁን ከአእምሯቸው ላይ ከምንሰራው አእምሮ ላይ መስራት ስንል የስነ ምግባር ትምህርቶችን እናስተምራለን ይቻላል መንፈስ ያላቸው እንዲሆኑ እናደርጋለን አንድ ሰው አንድን ነገር እችላለው ብሎ ካመነ ምንም የማይቻል ነገር የለም መጽሐፍ ቅዱስን ብትሄድ በሳይንሱን ብትሄድ በውስጥ ይቻላል መንፈስ እስካለ ድረስ የማይሳካለን ነገር የለም በቁርኑን ቢኬት ስለዚህ እንደዚ አይነት እምነት እንዲኖራቸው ውስጣቸው በራሳቸው መቆም እንደሚችሉ ማድረግ እንደሚችሉ በራስ መተማመናቸው አንዳንዴ በራስ መተማመን ሲባል ኛ ገር ትንሽ አንዳንዴ ወጣ የሚል ነገር አለ እንደዛ አይነት ነገር ሳይሆን እችላለሁ በቃ እግዚአብሔር ትልቅ ለትልቅ ለማሰብ ነው ቀደም አንድ ቢሊየን ብር እንዴት ነው ሲባል ነበር ከዛም ሊበልጥ ይችላል ለምን ፕሮጀክቱን እንደምታየው ነው በ21 ስኩዌር ላይ የሚያርፍ ፕሮጀክት ስለው ና እንዴት ይባላል እኔ ግን ስፈጠር ሰው ሆኝ የተፈጠር ያለሁ ሰው ሆኖ መፈጠር ማለት ትልቅ ማሰብ ነው ከሰው በላይ ምንም የለም ትልቁን ነገር ነው እግዚአብሔር ሲፈጥር ሰው አድርጎ ፈጥረሃል እና ሌላ ሁሉም ገንዘቡም ሆነ ምንም ሆነ ከኛ በታች የሚመጣ ነገር ነው እና እንደዚህ ነው በቃ በራሳቸው መተማመንና እንችላለን የሚል መንፈስ ያላቸው ልጆች እንዲሆኑ አድርገን በተለያየ መንገዶች እንጣምሯቸው ላይ እንሰራለን አንደኛው ስነ ምግባር አሁን ሃይማኖት ያለ አገር ላይ ያለ ነው አንዳንድ የምንሰማቸው ነገሮች አንዳንድ የምናያቸው ነገሮች የእውነት ኢትዮጵያ ውስጥ ነው የተፈጸመው እውነት ይሄ ነገር እኛ ላይ ነው ይሆን ያለው ብለ አስብ አጣቅም ሰፊሻ አንዳንዴ በቃ ብዙ ነገሮች ታያለህ እና የእውነት እግዚአብሔር ያዝዘን ወይ ደግሞ ቁርሃን ላይም ያለው እምነት ያለው ሰው ያንን የእውነት ተግብረ ነው አለ ብለን እናስባለን እና እምነታችን እንዳለ ሆኖ ግን አደስ የምታይም ግን ስነ ምግብ አለ አንድ ሰው ስነ ምግባር ካለው አንድ ሰው ፈርያ እግዚአብሔር ካለው አንድን ነገር በቃ ላለማድረግ በቂ ነው ከዛ በዘለለ ብዙም ላይ ያስፈልግ ይችላል እሱ ላይም በጣም ኮትኩተን ስነ ምግባር ላይ በጣም ኮትኩተን እናሳድጋለን ኢትዮጵያዊነታቸውን እንዲያውቁ ኢትዮጵያዊ የሚለውን ትክክለኛውን ማንነታችን እንዲያውቁ እናደርጋለን መላው ኢትዮጵያ ነው ልጆቻችንን የምናመጣው ከአንድ ቦታ አይደለም የምናመጣው አገራቸውን የሚወዱ እርስ በርስ የሚዋደዱ እንዲሆኑ እንዲሆኑ ከሁሉም ክልል እናመጣለን እና መቅደስ የልጆች አድማስን በር ገባ ሁሉንም ኢትዮጵያ የምታየው በፊቸራችን የተለያየ ከለራችን የተለያየ በቃ ትንሿን ኢትዮጵያ በአንድ መንደር ውስጥ ነው የምታገኘው እና በእያንዳንዷ በዚህ ትንሽ በምትመስል ነገር ጀምሮ ያሉት ነገሮች ላይ ሁሉ በጥንቃቄ ነው የምናሳድገው እና በአንድ ጊዜ ምን ያህል ልጆች ነው የምትቀበሉት በአንዴ ሁለት መቶ እንቀበላለን ከዛ ፌዞች አሉ ከዜሮ እስከ ሶስት ከዛ ደግሞ እስከ ሰባት እያሉ የሚሄዱ ፌዞች አሉ ልኝ ፌዝ ወደ ዛኛው ሲገባ ከንደ ቀን ሁለት መቶ እንቀበላለን እያልን እያለን እስከ መጨረሻው ድረስ ሄ ክፍ ያለው ነው ክፍያ ከሌለው በአንድ ቢሊየን ብር የሀሳብ መሬት ላይ አውረድ መቅደስ የልጆች አድማስ በምን ይተዳደራል በጣም ጥሩ ጥያቄ ነው ለሱም ምላሻለን ትምህርት ቤት አሁን ያልኩ ትምህርት ቤት ከኛ ልጆች ውጭ ከውጭ ሲመጡ ከፍለው ነው የሚማሩት ክሊኒኮች ይኖሩናል ከኛ ልጆች ውጭ የውጮቹ ሲመጡ ከፍለው ነው የሚማሩት እዛ ላይ የናኒዎች ማሰልጠኛ አለን ለራሳችንም ፕሮቫይድ የምናደርገው ለውጮም የምናደርገው እንደዚህ እንደዚህ እያለን ብዙ ራሳችንን የምንችልባቸውን የራስ መቻያ የገቢ ማስገኛ ነገሮችን አዘጋጅተናል እንደ ሀሳብ አሁን በመለው ዓለም ኢትዮጵያያኖች አሉ ይህ በመለው ዓለም ይታያል ለዚህ ተቋም አሁን በቅርቡ ነው ገና ይፋ ያረጋቸው ኢፋ ካረክሽን በኋላ የመጀመሪያ ቃለ መጠይቅ ይመስለኛል የመጀመሪያ ቃለ ነው ያው አንተ ጋር ቀድሜ ልግባ ተብሎ ነው እንጂ ኦፊሽሊ ይፋ የሚሆነው ራሱ የሚቀጥለው ሀሙስ ነው ያኛው ፕሬስ ሪሊዝ ነበረ ሐሙስ ስካይላይት ሆቴል ኦፊሻሊ ለህዝቡ ጀምረናል እንላለን ብዙ ስትራቴጂዎቻችንን ፕሮሞት እናደርጋለን ስለከበርሽ እናመሰግናለን ስልቅ የሆነ የገቢ ማሰባሰቢያ ሚዛን ቀን እናካሄዳለን በምላው ዓለም ያሉ ኢትዮጵያውያኖች ይህ ሀሳብ ገዝቶኛል እውነትም ኩ ትውልዱ ላይ ምንም አልተሰራም ምግብ መጠጥ አሉ መሰረታዊ ከዛ ባሻገር ግን በዚህ ተቋም ልጆች አድገው ነገ ኢትዮጵያ የምትባለውን ሀገር ትልቅ ለማድረግ እንዲንቀሳቀሱ ፈልጋሉ ባለውልድም ልጆቼ ናቸው የሚሉ ካሉ እንዴት ነው የሚያገኟችሁ እኛ በተለያየ መስኩ አካውንት ከፍተናል በንግድ ባንክ ዳሽን ባንክ ህብረት ባንክ አቢሲኒያ ባንክ አሉ በሁሉም ባንኮች ላይ አለ እንትናችን እናስቀምጣለን ወገን ፈንድሚ ከፍተናል በዛ ላይም ሊያገኙን ይችላሉ እንዲሁም ደግሞ የራሳችን የመቅደስ የልጆች አድማስ መቅደስ ችልድረንስ ሆራይዘን የሚል ዌብሳይት አለን በዛም ሊያገኙን ይችላሉ ይህን ሀሳብ ላይ የንግድ ባንክ ሾርት ኮት በጣም የወደድኩት ኮድ 8787 አሁን በ8787 እንገኛለን ኃይሌን ነገርኩት ስለዚህ ሀሳብ ወይል እንግዲህ በጣም በጣም ጥሩ ሀሳብ ነው በሚችለው ሁሉ አለሁ ብሏል ለኃይሌ ሀሳብሽን በተመለከተ አጫወትኳቸው እስኪ ብለው በደንብ ሰሙኝ እና በጣም የሚገርም ነገር ነው ይሄ ነገር መሬት ላይ መውረድ አለበት ትውልዱን መራገም ብቻ አይደለም ምን አርገንለታል ሁሉም እንደ መቅደስ የቻለውን ያህል ጠጠር ቢወረውርኮ ነገሮች ሊቀየሩ ይችላሉ አሉና አንድ ባለሀብት ይህን ቪዲዮ ቀርጸው ልከውልኛል አይተነው እንመለስ እስኪ አይተ ነው እንመለስ ሰላም ነው ሴፍሻ እንዴት ነ ሰላም ነው እንዴት ነ ያው በጠየቀኝ መሰረት ያው ዛሬ ለየመቅዲ ፋውንዴሽን ወላጅ የሌላቸው ልጆች ለማሳደግ የምታደርጋለች እንቅስቃሴ አንተነ የጠየቀኝ ያሁሌ ከዚህ በፊትም በሌላ ስራ ተገናኝተን ነበረ አሁንም ትልቅ ማከብራትና መወዳት በዚህ ስራ ላይ ተሰማርታ ማየቴ በጣም ደስ ብሎኛል ስለዚህ በጠየቀ መሰረት ለመጀመሪያ ያው አንድ ሚሊዮን ብር ለጊዜው ግዛት አለን ያው ቀጣዩም ድርጅታችን በኮቦና ሆኖ በተለያየ ነገር እናግዛለን ሌላ በተጨማሪ ያው ሌሎች ሰዎችም ባለሀብቶች ሌሎች እንዲያጉዟት ተስፋ አድርጋለሁ ሌላው ያው ይህንን የቲም ይባላል በእኛ በኩል ይህ የቲም የሀቅ ማገዝ ትልቅ አጅር አለው በዲናችን ረሱ ላ ስለም የተናገሩት አባትና እናት የሌላቸው ልጆች የቲም ይባላሉ ያው ለነሱ የሚያግዝ አይደለም ማሸት ራሱ ትልቅ አጅር እንዳለው ነው የተናገሩት እና ይህንን ስራ መቅድዬም እንደምትዋጣው አምናለው ወደፊቱ ትልቅ ስራ ሰርታ ማየት እንችላለን ብዬ አስባለሁ አመሰግናለሁ ሴፊ አቶ አህመድን ይባላሉ የኦክሎክ ሞተርስ ባለቤት ናቸው ለመቅደስ የልጆች አድማስ መነሻ እንዲሆን የአንድ ሚሊዮን ብር ብዙ ቀዳዶች አሉብን ይህንንም እንደ ሀሳብ እንያዘውና ሁሉም የቻለውን ያድርግ እርግጠኛ ነኝ ነገ ይህ ሀሳብ ተተግብሮ እሪ ባለመቁረጥ እንበቃ ይሆናል የዛ ሰው ይበለን እናደርገዋለን ይሆናል ይሳካል ዬ ነው ማም ለምን ቀደም እንዳልኩ ነው እኛ ከገንዘብ በላይ ነን ስለዚህ ከተባበርን ያን ማድረግ እንችላለን እሱን ማሁን በቀደም የዛሬ ሳምንት ካፒታል ሆቴል ወደ መቶ ሰዎችን ሰብስበን ተጋብዘ ነበር ያው ቀረጻ ነበር አልቻልክም እንጂ እንደዚሁ የእንደራሴነት ሀላፊነት ሰተን ነበርና በዛ ላይ ያው የሚቀጥለው ሳምንት ሀሙስ ይፋ የሚደረገ አንድ ድርጅትም እንደዚሁ አንድ ትምህርት ቤት አሰራለሁ ብሎ ቃል ገብቶልናል እና ምላሹ ደስ ይላል በጣም ሆነ ልብ ያሞቃል ካሁኑ ያለው ምላሹ መንደርደሪያው ልብ ያሞቃል እና የተነሳ ነው ተስፋ ያደረግ ነው እግዚአብሔርን ና ህዝቡን ይዘን ነው ሁላችንም የቻልነውን አስተዋጽኦ እናደርጋለን በእውቀታችን በጉልበታችን በገንዘባችን እንረባረባለን ይስ ሳካል ይሄ የመጀመሪያው ነው አዲስ አበባ ላይ የሚሰራው የተቀሩት ደግሞ በመላው ክልል ደግሞ በኢትዮጵያ ባለው ክልል ራሱ አንዳንዳንድ ይኖረናል ለወደፊቱ አናቆምም በምድር ላይ እስካለን ድረስ ይሄንን አርገን የምንመኛትን የምንፈልጋትን ኢትዮጵያ በልጆቻችን እናያለን አንተም በጣም ማመስገን ፈልጋለሁ በዚህ አጋጣሚ በእውነቱ ኔኔን ምንም ችግር ምክንያቱም እንደ መቀዶኒያ ሁሉ የወደቁትን አንሱ ጌርጌሶኒያን ሁሉ በጎት ስራዎች ባሉበት ሁሉ ብንገኝ ደስ ይለናል ለዚህም ድርጅት በይፋ የሚያስፈልገውን ሁሉ ለማድረግ የአምባሳደር ያህል በይ አለው ያው እንግዲህ አመዲንን አመስገኝልኝ በጣም ከአንዳንድ ነው ምላሽ የሰጡኝ በጣም በጣም አቶ አህመድን የአክሎክ ሞተርስ ባለቤት ናቸው በጣም በብዙ የበጎ አድራጎት ስራዎች ላይ ሰዎችን በመርዳት ላይ ይታወቃሉ እኔ በጣም ነው ሰርፕራይዝ ያደረጉኝ በጣምበድጋሚ ያመስ ብዙን ጊዜ ያው በመጽሐፍ ቅዱስም ባለሀብትና ባለጸጋ ይለያየለ ገንዘብ ያለ ሰው ሁሉ ባለጸጋ መሆን አይችልም የመስጠት ጸጋ የሚሰጠው ሰው አለ ጥቂት እና ከመስጠት ጸጋ ከተሰጣቸው ሰዎች መሀል ናቸው እንግዲህ አሁን በቀናነት ብዙ ከዚህ በፊትም እንደዚሁ ከፕሮግራሙ ላይ ከመሳተፋችን በፊት ሰዎችን ሰብስበን ያናገርነው የሶፍት ኦፕኒንግ ጊዜ ታደሰ ፍላቴ እነሱ ራሳቸው ሁለት መቶ ሽብር ሰጥተዋል ልልታ ኢንቨስትመንት ሩፕ ሶስት መቶ ምናምን ሽብር ስዕል ቸሬ ታቋለ ገጣሚ ሚገርም ስዕል ሰጥቱን የሚያምር ስዕል ወይዘሮ ቤቴ በ በሶስት መቶ ሀምሳ ሁለት ሽብር በጨረታ ወስደዋለች በጣም ብዙ ወደ ሀምሳ ስልሳ የሚሆኑ ሰዎች ነበረ የጠራ ነው የነበሩት አንድ ከአንድ ማለት ይቻላል ሁሉም የቻለውን ከአምስት ሽብር ጀምሮ እስከ 340 ሽብር ድረስ ሁሉም የራሱን አስተዋጽኦ በዛች ምሽት እንኳን ተደርጎ ወደ 15 ሚሊዮን ብር ሬዝ አድርገን ነበረ እና ያ ተስፋ ይሰጠሃል በቃ እንዴት ሀሳቡ እንዴት እንደተገዛ ሰው ልብ ውስጥ ተስፋ ይሰጣል እንግዲህ አንድ ቢሊዮኑን በአጭር ጊዜ ውስጥ ጨርሰን እንግዲህ መሬቱንም እየጠበቅን ነው መሬቱን አግኝተን እንሰራለን ብዬ ተስፋ አድርጋለሁ ያው እኛ የምንለው እግዚአብሔር ይጨመርበት ነው አቶ አመዲን ዘካ አውጥተዋል እናመሰግናል ሌላው ምን እንዲሁ የቻለውን ጠጠር የወርውር ነው መቅደስ የልጆች አድማስ ሀሳቡ በጣም ግዙፍ ነው ያው መቅዴ በቀጣይም እንገናኛለን ብዬ አስባለሁ እናንተም ያሰብሽው ይሳካ ብላችሁ አመስግናችሁ ሸኞልኝ መቅዴ ከልብ አመሰግናለሁ